ኢትዮጵያውያን በታሪካዊ ጠላቶቻችንና በተላላኪዎቻቸው የሀሰት ትርክት ሳንሸበር የሀገራችንን ሉዓላዊነት ማስጠበቅ ይገባናል ሲሉ ፖለቲከኛና ደራሲ ኢንጂነር ዘለቀ ረዲ ተናገሩ። ህብረተሰቡ በህዋት ፕሮፖጋንዳ ሳይሸበር ቡድኑን ማጥፋት ላይ ብቻ ትኩረት ማድረግ ይገባዋል ብለዋል። አየለ መስፍን አነጋግሯቸዋል። ቀጥሎ ይቀርባል። ጥርሱን በሀሰትና በሴራ የነቀለው ባንዳውና ወራሪው የትግራይ ኃይል ወጣቶችን ሲያኮላሽ ሲረሽንና ንጹሐን ከነነፍሳቸው በጅምላ መቃብር ሲቀብር መኖሩን የተለያዩ ምሁራን ትዝብታቸውን ያጋራሉ። ግፍና በደል በዝቶ ህዝቡ በቃኝ ብሎ ከአራት ኪሎ ቤተ መንግስት ነቅሎ ቢጥለውም በአሁኑ ሰዓት ምዕራባውያን ተልኳቸውን የሚፈጽምላቸው የጡት ልጃቸውን በሀገር መከላከያ ሰራዊት ከተደላደለበት መንበሩ ተነቅሎ ቢወገድም የቀረውን ርዝራጅ ከወዳደቀበት ሰብስበው ዳግመኛ ነፍስ እንዲዘራ በማድረጋቸው ዛሬ ለሀገሪቱ ነቀርሳ ሆኗል። በመሆኑም ህብረተሰቡ የዚህን ባንዳና የሀሰት ፕሮፓጋንዳ በመቃወም ሊፋለሙ ይገባል ይላሉ ፖለቲከኛና ደራሲ ኢንጂነር ዘለቀ ረዲ። ወያኔ ከመጀመሪያም ጀምሮ ይህን ነገር ሲይዝ በፕሮፓጋንዳ ነው። ፕሮፓጋንዳው ምንድነው? ሁለት አይነት ነው። አንደኛው እዛ አካባቢ ወጥሮ የያዘውንና የሚታገለውን አካል እኔ ከአንተ ጋር ነኝና አጋርህ ነኝና ስለዚህ ከኔ ጋር ሁንና ይህንን ጠላት አሸንፈን አብረን እንቀጥላለን የሚል ነው። ለምሳሌ የደርጉን መመልከት እንችላለን። የትግራይ ህዝብ ለምሳሌ ለረጅም ጊዜ ህዋት የሚባለውን አልተቀበለው ነበር። ሳይቀበለው ስለቀረ ምንድን ነው ያደረገው? ሀውዜን ገበያ ላይ ህዋቶች አሉ በሚል መረጃ፣ የተሳሳተ መረጃ በመስጠት የእነሱ ሰዎች ሆን ብለው ሀውዜንን ካስደበደቡ በኋላ ነፃውን ህዝብ ደርግ ደበደበ በሚል የትግራይ ህዝብ ተቆጥቶ እንዲቀላቀለው አደረገ። የአማራን ህዝብ ደግሞ ስትመለከት በጣም ወጥሮ ይዞት ወደዚህ አላሳልፍ ስላለው አማራ ተጨቆኗል። አማራ ደርግ እንደዚህ አድርጎታል። ደርግም ደግሞ በአማራ ላይ የሰራው ስህተት ስለነበረ እንዲገባ አደረገ። ኦሮሚያ ላይም ኦፒዲዮን በማቋቋም መጀመሪያ ያቋቋመው ኦፒዲዮ ነበረ። እነሱን ይዞ ኦነግንም ጨምሮ ኢትዮጵያ ስንገባ የጋራ ሀገር እናደርጋለን የሚል የውሸት ፕሮፓጋንዳ ይዞ መጣ። ኢትዮጵያ በሀገር ወዳድ ልጆቿ ደምና አጥንት የቆመች ሀገር መሆኗን የዘነጉት ኃይሎች ዛሬም እንደ ጥንቱ የቅዠት ህልማቸውን ተከትለው ሀገሪቱን ለማፈራረስ ይሆናል ባሉት መንገድ ሁሉ እየፈተኑን ይገኛሉ። በመሆኑም ይላሉ ኢንጂነር ዘለቀ፣ ኢትዮጵያ በሀሰት ፕሮፓጋንዳ የምትፈርስ ሀገር ሳትሆን ሲነኳት የምትበረታ በመሆኗ የትህነግን እንደ እስስ ተለዋዋጭ የሆነ ትርክትን ህብረተሰቡ እስከ ወዲያኛው ሊያስወግድ ይገባልም ብለዋል። ህወሓት ተለዋዋጭ ባህሪ ያለው፣ የማይለዋወጥ ባህሪው ግን ከዳተኝነቱ ነው። ክደቱ አይለወጥም። መጀመሪያ ኦነግን ካደ፣ ከዛ በኋላ ደግሞ ኦሮሞንና አማራን ካደ። የአማራ ልጆች ከነነፍሳቸው የተቀበሩ ወልቃይት ላይ፣ የአማራ ልጆች በከፍተኛ ስቃይ ያለምንም ጨለማ ቤት ታስረው አይነ ስውር የሆኑ አይናቸው ማያይ፣ የኦሮሞ ልጆች በወንዶቹ በብልታቸው ላይ ውሃ በማንጠልጠል ዘቅዝቆ በመስቀል ጨለማ ቤት በማሰር በጣም በርካታ ልጆች አካል ጎደሎ ሆነዋል። የአማራና የኦሮሞ ልጆች በህወሓት መራሹ ዘመነ መንግስት በርካታ ኢትዮጵያን በግፍ ሲረሸኑና ሰብአዊ ጥቃት ሲፈጸምባቸው መኖሩን የሚያወሱት ኢንጂነር ዘለቀ ዛሬም የዚህ መሰሪ ቡድን ሴራ እንዳይሳካ ህብረተሰቡ አካባቢውን ተደራጅቶ በመጠበቅ ሴራውን ሊያከሽፍ ይገባል ብለዋል። እንቅፋት ሁለት ጊዜ አንተን ከመታህ ሶስተኛ የመታው ከሆነ ይላል፣ ችግሩ ከእንቅፋቱ ሳይሆን ከተመቸው ነው ይላል። ስለዚህ አሁን የአማራ ህዝብ 27 ዓመት በሙሉ አንደኛ ቁጥሩን በመቀነስ ሁለተኛ ደረጃ ደግሞ አማራ እንደ ኢትዮጵያ ጠላት አድርጎ በመውሰድ በሶስተኛ ደረጃ ደግሞ በአማራው አካባቢ ምንም አይነት ልማት እንዳይኖር በማድረግ ዛፍ ጥላ ውስጥ ቁጭ ብለው የሚማሩ ልጆች ያሉበት ክልል ቢኖር ኢትዮጵያ ውስጥ አማራ ክልል ነው። ኦሮሚያም ተመሳሳይ ነገር ነው ያለው። የኦሮሚያን መሬት በመሸጥ ባለመሬትን በማፈናቀል ባለ ይዞታ ባለ ርስት የነበሩ ሰዎችን ዘበኛ በማድረግ ልጆቻቸውን ተሸካሚ በማድረግ የሄደ አካል ነው። አባቶቻችን ከወላይታ ሄደው ከሲዳማ ሄደው ከከምባታና ከሀዲያ ከካፋ ከሱማሌ ሄደው ጣሊያንን የተዋጉት መሀሉ ዳር ስለሚሆን ነው። የህወሓትን ፕሮፓጋንዳ በደንብ በማስፋፋትና ህዝቡ እንዲሸበር በማድረግ ለምሳሌ አሜሪካ አሁን ከተናገረችው ስትመለከት ህዝቡ ተጠንቀቅ፣ የኔ ዜጋ ራሳችሁን አዘጋጁ ማለት ህዝቡን ማሸበር ነው። አንዳንድ ኤምባሲዎች ዜጎቻችን ነው የሚሉት፣ ዜጎቻቸው አሳስበዋቸው አይደለም፣ በስልክ መናገር ይችላሉ። መልእክትን ማስተላለፍ የፈለጉት እኛ ተሸብረን አገራችን ለቀን እንድንሄድ ነው።